አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህት ወንድሞቼ እንደምን አላችሁ? ደህና ናችሁ? የሰላም ናችሁ? ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ዛሬ የማሳያችሁ እንደኔ ምናልባት ብዙ የተቸገራችሁ እህቶች ትኖራላችሁ፣ ኢሞ ላይ ማለት ነው። ልክ እዚህ ኢሞ ላይ ኢሞ ቤታም ሆነ ኢሞ ይሄን ሆነ ስንገባ ይቅርታ ጉንፋን ይዞኛል፣ ግን እነካነካለሁ፣ ግን ቢሆንም ትረዱኛላችሁ ብዬ አምናለሁ። ልክ ቀጥታ እንደዚህ እንደገባን አጋጣሚ ወይም ለመደወል ከጓደኞቻችን ጋር ወይንም ለመጻጻፍ አጋጣሚ ቶሎ ስል በምንገባበት ሰዓት ተሳስተን ይህንን እንነካዋለን። ስንነካው ቶሎ አይመለስም፣ በጣም ባለጌ ነው ማለት ነው። ይሄ የሚመጣው የሆነ ግሩፕ በጣም የባለጌዎች መሰባሰቢያ፣ የባለጌዎች መናኸሪያ፣ የቦዘኔዎች መናኸሪያ ነው። ወላሂ ቅርታ አድርጉልኝና እዚህ ግሩፕ ገብታችሁ ማለት ነው ብትሰሙ ብዙ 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 ብልግና ነገሮች አሉ፣ ብዙ ማለት ነው። እና ብዙውን ጊዜ እንዴት አድርጌ ላጥፈው፣ በምን መልክ በቃ ብሎክ አድርጌያቸው ስወጣ አሁንም እዛው ነው የምገኘው። ብሎክ አድርጌ ስወጣ አሁንም እዛው ነው። እና አጥፍቼው መልሼ ድሌት አድርጌውም ስወጣ እዛው መልሼ ስገባ አገኘዋለሁ። እና አሁን በጣም ከብዙ ሰዎች ተጠይቄ አሁን እንዴት እስከ መጨረሻው ድረስ የምናጠፋበትን ስልት አይቻለሁ ማለት ነው። እንዴት ነው የምናጠፋው መሰላችሁ? መጀመሪያ ያው እንደዚህ እንገባለን። መግባት አይቀርም ይሄው። አሁን ይሄ ሁሉም የምታዩት ተሳታፊ ነው። ይሄ ሁሉ ማለት ነው ወላሂ ነው የምላችሁ። ሌሊቱ ሙሉ እንዳወሩ ነው የሚያድሩት፣ እንዳወሩ ከወንድ ጋር ማለት ነው። በጣም ያሳፍራል ግን ይሄው መጣላችሁ። ይሄው እንደምታዩት ነው። የኛም ሀበሻዎቹ ወላሂ ብሰዋል ከውጩ ዜጋ ጋር ማለት ነው። ይሄው እንግዲህ የትዳር አገናኝ ይላል፣ በትክክለኛ ትዳር እናገናኛለን ይላሉ። ይሄው እንደምታዩቸው እንጫወት ነው የሚለው። ግን አሁን ይህን ጫን ብላችሁ ስትከፍቱት ወላሂ የሚመጣ ብልግና ጉድ እና ይሄው አለ። ይሄው እንደምታዩት ነው። ይሄ ሁሉ ግሩፕ ነው ማለት ነው። እና እንዴት ነው የምንወጣው? ድሌት አድርገን የምንወጣው? ይህን ጫን እንለው እና እንደዚህ ይመጣል። መጀመሪያ ግሩፕ እንደዚህ እንገባለን። ከገባን በኋላ ድሌት ብለነው እንወጣለን። ይህን ኤክስ ምልክቷ እንነካታለን። ስጋ ይሄው ኤክስ ምልክቷን ስንነካ ከላይ አናቷ ላይ ኤክስ ምልክቷን ስንነካት ይሄ ይች ትመጣልናለች። ይችን አልናት ማለት ደግሞ ሊፍት ብለን መውጣት አይደለም፣ መልሰን እዛው ነው የሚያገናኘን ማለት ነው። ይሄው መለሰኝ። ለምን የባለየ ግሩፕ ስለሆነ መቼም አይለይም። ይሄው እንደምታዩት ማለት ነው። አሁንም ያው ዘጋዋለሁ። ይሄው አሁን ይችን ቀይ ዋን ተጭኜ ነው የማወጣው። ወጣሁኝ ማለት ነው። ግን የት ነው የምናጠፋው? ከዚህ ጋ አይደለም የምናጠፋው። በምንም ይሁን እዚህ ጋ አጠፋ ነው ብለን አይጠፋልንም። በምንም ብናጠፋው መልሶ ይመጣል ማለት ነው። አሁን የት ነው የምናጠፋው መሰላችሁ? የራሳችንን ፕሮፋይል በመጫን የእኛኑ ፕሮፋይል ስንጫን ምን ይመጣልና? እስኪ ተከተሉኝ። ይኸው ይህን እንጫናለን። ይህን ስንጫን የት ነው የምንገባው? ሴቲንግ፣ ሴቲንግ እንገባለን። ሴቲንግ እንገባና ይሄው ዝጋ ፈንክሽን ይላል። ፈንክሽን ይላል። እዚሽ ጋር እንገባለን። እዚሽ ጋር እንገባለን። ይቺ የምትታያችሁ አራት ነጠብጣብ አለችበት ጋር እንገባለን።
ይቅርታ፣ በጣም ነው ጉንፋን ያመመኝ። ይችን እንገባለን። ይሄው መጣላችሁ። ይሄው ዝጋ፣ ይሄው ዝጋ። ቮይስ ክሉብ፣ ቮይስ ክሉብ ኦን ቻትስ ሌት ሲላል ይችን ትዘጓታላችሁ ማለት ነው። ይችን ስንዘጋት በቃ ሁለተኛ የነሱ ቮይስ የነሱ ግሩፕ አይመጣብንም ማለት ነው። እና እንደዚህ ያደረጋችሁ አጥፉ ማለት ነው። እንደዚህ ይሄን ከዘጋችሁ በኋላውን ስትመጣ አታገኙትም። አያችሁ አይደል? ይሄው የለም፣ ጭራሽ የለም፣ አይመጣም። እስከ መጨረሻው ድረስ ተዘጋ ማለት ነው። እና እንደዛ ካላደረጋችሁ ወላሂ በጣም ነው የሚያስቸግራችሁ፣ በጣም በጣም ማለት ነው። ይሄ እንግዲህ ያልገባችሁ ልጆች አሁንም ይችን ፕሮፋይላችሁ ነው የምትጫኑት። ፕሮፋይላችሁን በመጫን ሴቲንግ ውስጥ ትገባላችሁ። ሴቲንግ ይችን ሴቲንግ ማለት ነው። እርግጠኛ ነኝ ብዙ እህቶች፣ ብዙ ወንድሞች ይሄንን እንዴት ተመረራችሁ ማለት ነው። ዩቱብ ላይ እዚህ ኢሞ ላይ ስትገቡ ይሄ ግሩፕ በጣም እንደሚያስቸግራችሁ አውቃለሁ። እና ይችን ነው የምትነኩት። ሴቲንግ እንደገባችሁ ፕሮፋይላችሁ ስር ይችን ነው የምትነኩት። እንዳትጠፋችሁ በተደጋጋሚ እዩዋት። ከዛ እሷን ስትነኳት ይሄው ይችናት። አሁን ይችን ባበራት ግሩፑ ይመጣል። አሁን ግን ይችን ሳጠፋት ግሩፑ ጭራሽ ከኢሞዬ ላይ ጠፍቷል ማለት ነው። ይሄው እንደምታዩት ባዶ ተገላገልኩ ማለት ነው። እና እንደዚህ እያደረጋችሁ ተጠቀሙ። እና ደግሞ እህቶች በዚሁ አጋጣሚ ማለት ነው ኢሞ ከብዙ ወንድሞቻቸው ጋር ከብዙ እህቶቻቸው ጋር እንደዚህ ትጻጻፋላችሁ ማለት ነው። ስትጻጻፉ ስልካችሁ ይሞላባችኋል። ሲሞላባችሁ እያንዳንዷን ቮይስ ሪከርድ ወይንም እያንዳንዷን ቴክስት እየተጫናችሁ ከምታጠፉ አጠቃላይ ኢሞችሁ ላይ የሁሉንም የጓደኞቻችሁን የተጻጻፋችሁትን ሪከርድ የተላላካችሁትን የማትፈልጉትን ለማጥፋት ተፈለጋችሁ እያንዳንዷን ገብታችሁ አሁን ብዙ እህቶቻችን ብዙ ወንድሞቻችን እያንዳንዷን ገብታችሁ ድሌት የምታደርጉት እንደዛም ባያደርቃችሁ አሁንም ይሄው ፕሮፋይላችሁ ላይ ትገባላችሁ። በጣም አጭርና ቀላል ስልት ማለት ነው። ፕሮፋይላችሁ ላይ ትገባላችሁ። አሁንም የት ነው የምናገኘው? ሴቲንግ ሴቲንግ እንጫናለን። ሴቲንግ ተተጫነ በኋላ አሁንም የት ነው የምንጫና? ይሄው እዚህ ጋ ስቶሬጅ ዳታ ይላችኋል። ስቶሬጅ ዳታ ልክ ሴቲንግ ቅድም ያንን የሚመጣለንን ግሩፕ ለማጥፋት እዚህ ጋ ነው። አሁን ደግሞ እየተጻጻፍ ነው ነገር ስልካችን እንዳይሞላብን ለማጥፋት ስቶሬጅ ሴቲንግ የሚለውን እንጫናለን እንጫናለን። ይሄው እንደዚህ ይመጣልናል። እንደዚህ ሲመጣልን ምንድን ነው የምንነካው? ይኸው እንደምታዩት እንደምታዩት ከለር ቻት ሂስቶሪ ይላችኋል። የተጻጻፋችሁትን ሪከርድ የተደራረጋችሁትን ፎቶ የተላላካችሁትን እንዳለ አንድ በአንድ ይቺ ድልት ታደርግላችኋለች። በቃ ስማቸውን ብቻ ከፈለጋችሁ ታገኙታላችሁ ማለት ነው። ይኸው እኔ አሁን እስኪ ላሳያችሁ። አሁን ከለር ሂስቶሪ ላርገው። ይሄው ድሌት ይለኛል፣ ኦል ድሌት ይለኛል። አዎ አልፈልገውም። ከዛ ወጣለሁ። ይሄው ምን እንደማገኘው ምን እንደማገኝ ባዶ ማለት ነው። አሁን ጓደኞቼ የትም አልሄዱም፣ አገኛችኋለሁ። እዚሽ ጋር እገባለሁ። ይሄው ይሄው እዚህ ጋር ራሷ ላይ ይታያችኋለች አይደል? የጓደኞቻችሁ እንትን የአሻንጉሊት ምልክቷ እሷን ስትጫኗት ጓደኞቻችሁ ሁሉም ይመጡላችኋል። ይሄው ይሄው ከዚህ እየመረጣችሁ ወይንም ደግሞ ሴፍ እያደረገ እንትን ሰርች እያደረጋችሁ ይሄው ሰርች ማድረጊያዋለች እዚህ ጋር ሰርች እያደረጋችሁ ሴፍ ባደረጋችኋቸው ጓደኞቻችሁ ስም እየገባችሁ መደዋወል ወይም መጻጻፍ ትችላላችሁ። ይሄ እንደዚህ ስታደርጉት ስልካችሁ ጥርት እያለ እየጸዳ አያስቸግራችሁም ማለት ነው። እና እህቶቼ ወንድሞቼ እንደዚህ እያደረጋችሁ ተጠቀሙ። ዋትሳፕም ላይ እንደዛው ነው። ዋትሳፕም ላይ እንሻላ ተፈለጋችሁ ማሳያችኋለሁ ማለት ነው። ዋትሳፕም ላይ እንደዚህ ብዙ ግሩፖች አላችሁ።
ብዙ ከጓደኞቻችሁ ጋር የምትጻጻፉ ፎቶ የምትላላኩ ቪዲዮ የምትላላኩ ልጆች እንደዚህ ዋትሳፕ እየሞላ ላስቸገራችሁ፣ ኢንሻአላህ ስለ ዋትሳፕም እሰራለሁ ማለት ነው። ይሄ በጣም አጭር ስልት ነው። አሁን ይሄ ይኖራል ግሩፕ፣ ግን እኔ ላይ በፍጹም አይመጣም ማለት ነው እንደምታዩት። እና እንደዚህ አድርጉ፣ ተጠቀሙት። በጣም አጭርና ቀላል ስልት ነው እላቸዋለሁ። እህቶቼ ሰላማቸው ብትደረግ ይበልልኝ። ሰላም ሁኑልኝ። ሰላም አሉ። እስኪ ከዚህ ከመጣ ደግሞ ጉንፋን አላህ ይጠብቃችሁ። ወላሂ እኔ በጣም ናምሬ ሰሞኑን፣ አላህ ይጠብቃችሁ፣ አላህ ይጠብቀን። በእስር ቤትም የሚሰቃዩ እህት ወንድሞቻችን አላህ ሰላም ለሀገራችን ያብቃልን። እኛንም ሰላም አድርጎ ወደ ሀገራችን ያስገባን። ሞትም ሆነ ደስታም በሀገር ነው ደስ የሚለው፣ የሰው ሀገር የሰው ነው እና ትንሽ ያዝ ስንል በቃ የምናስታውሰው ሞትን ነው። ጤና ስንሆን ደግሞ ሞትን ረስተን እዱኒያን ብቻ ነው። ግን ሁላችን ብንሆን እዱኒያን ብቻ ሳይሆን አኼራን ማሰብ አለብን። እና እንደዛ ነው እላችኋለሁ። ሰላማችሁ ይብዛልኝ። ሰላም አለይኩም።